ክትባት ላልተሰጣቸውና ጀምሮ ላቋረጡ እድሜያቸው ከአምስት ዓመት በታች ለሆኑ ህጻናት በዘመቻ ክትባት ለመስጠት እየተሰራ መሆኑን የማዕከላዊ ጎንደር ዞን ጤና መምሪያ ገለጸ። መምሪያው ክትባቱን ተደራሽ ማድረግ በሚቻልበት ጉዳይ ላይ ከባለድርሻ አካላት ጋር መክረዋል። ተግባሩ ውጤታማ እንዲሆን የድርሻቸውን እንደሚወጡም የውይይቱ ተሳታፊዎች ተናግረዋል። ዳንኤል ወርቄ ተጨማሪ አለው። በማዕከላዊ ጎንደር ዞን ባለፉት 4 ዓመታት ኮቪድ-19ን ጨምሮ ተፈጥሯዊና ሰው ሰራሽ ችግሮች በመፈጠራቸው ምክንያት ከአምስት ዓመት በታች ህጻናትን ደህንነት ለመጠበቅ የሚሰጡ የተለያዩ ክትባቶች ያልተሰጣቸውና ጀምረው ያቋረጡ አካባቢዎች መኖራቸውን ከማዕከላዊ ጎንደር ዞን ጤና መምሪያ ያገኘነው መረጃ ያመላክታል። በመሆኑም አሁን ላይ እነዚህ ህጻናት ክትባት እንዲጀምሩና የጀመሩትም እንዲጨርሱ ለማድረግ እየተሰራ ነው። በዞኑ እድሜያቸው ከአምስት ዓመት በታች የሆኑ ህጻናት ክትባት በሚያገኙበት ጉዳይ ዙሪያ የውይይት መድረክ ተካሂዷል። በውይይቱ ከማዕከላዊ ጎንደር ዞን የተለያዩ ወረዳዎችና ከተማ አስተዳደሮች የተውጣጡ ባለድርሻዎች ተገኝተዋል። የክትባት ዘመቻው በቅርቡ በዞኑ በሚገኙ 15 ወረዳዎችና 4 ከተማ አስተዳደሮች እንደሚጀመር የማዕከላዊ ጎንደር ዞን ጤና መምሪያ ኃላፊ አቶ ገቢያው አሻግሬ ተናግረዋል። ከዚህ በፊት ተደራሽ ላይሆኑ ይችላሉ ለክትባት ወይም ደግሞ አቋራጭ ሊኖርባቸው ይችላል ተብሎ የተለዩ ከባቢዎችን እነሱን መሰረት ተደርጎ ነው ክትባቱ የሚሰጠው። አጠቃላይ ስራውም የምናስኬደው ርቀትን መሰረት አድርገን ወይም ደግሞ ከዚህ በፊት ላይደረስባቸው ይችላል የሚባሉትን መሰረት አድርጎ ወደ ወረዳዎች ዋና ከተማ እየቀረቡ የመምጣት ዘመቻ ነው የሚሆነው። ዘመቻው የክትባት ዘመቻው ለአስር ቀናት የሚሰጥ መሆኑን አቶ ገቢያው የገለጹ ሲሆን እንደ ሀገር ከሰኔ 17 እስከ ሰኔ 26 ቀን ድረስ እንደሚሰጥ ገልጸዋል። ከዚህ በተጨማሪም በክልሉ ባጋጠመ የጸጥታ መደፍረስ የጤና አገልግሎት ማግኘት የነበረባቸው እናቶችና ህጻናት በመኖራቸው መሰረታዊ የጤና አገልግሎት እንዲያገኙም በዘመቻው ይደረጋል ብለዋል። የተዘጉ 45 ጤና ኬላዎች አሉ በዞናችን። እነሱን የማስከፈት እነሱን ወደ አገልግሎት የማምጣት ማህበረሰቡ ደግሞ የጤናው አገልግሎት የኔ ተጠቃሚ ነኝ ብሎ ለሁሉም አካል ግንዛቤ እየተፈጠረ እየተወያዩ አገልግሎቱ እንዲያገኙ የማድረግ ስራ ይሰራል። ይሄ ስራ ፖለቲካ ልናራምድበት የምንችለው ሳይሆን የማህበረሰቡ አገልግሎት ነው። ማህበረሰቡ አገልግሎት እንዲያገኝ ደግሞ ሁሉም ማህበረሰብ፣ ሁሉም አካል የጋራ እያደረገ እየተወያየ ወደ ስራ እንዲገባ የማድረግ ስራ እንሰራለን። የህፃናት ክትባት ጤናማ ትውልድ ለመፍጠር ያስችላል ያሉት የውይይቱ ተሳታፊዎች በየወረዳቸው ተግባሩን የሚያስፈጽም ግብረ ኃይል ተቋቁሞ የታቀደውን የክትባት ዘመቻ ለማሳካት እንደሚሰራ ገልጸዋል። ብርሃኑ ኃይሌ ይባላለሁ። በማዕከላዊ ጎንደር ዞን የወገራ ወረዳ ጤና ጽህፈት ቤት ኃላፊ ነኝ። ካለን እቅድ አኳያ ኦልሞስት 96%ን ህጻናት ሁለተኛ ኩፍኝ መከላከል ክትባት አድርሰናል። እንግዲህ የፔንታ ቫላንት የሚባለው ክትባት 99% ነው ያለን በወረዳ። ያው ሚዝል በማድረስ ረገድ የሚቀሩ ነገሮች አሉ። እነሱን ኦልሞስት 96% ያው ግሪን የሚባለው ደማቅ ግሪን የሚባለው አካባቢ ነው ያለን። እሱን ማስቀጠል ቀሪ የቀሩ ህጻናትን እንዳልኩ ቅድም በቁጥር ያስቀምጥኳቸውን ህጻናት በዚህ ካቻፕ ካምፔን እና በመደበኛው የክትባት አፈጻጸማችንም አድሬስ ማድረግ እንዳለብን እየሰራ ነው ማለት ነው። በሪውን ወርቁ ከአይከሌ መጀመሪያ ደረጃ ሆስፒታል ስራ አስኪያጅ፣ በርካታ ህጻናቶች እየተከተቡ ያለበት ሁኔታ ነው ያለው። ስለዚህ ያልተከተቡ ህጻናቶችንም በሚቀጥለው እንቅስቃሴያችን አትሊስት የቀሩ ህጻናቶችንም እንደዚሁ የምንከትብበት ቅድን አውጠን የምንከትብበት ሁኔታ ይኖራል ማለት ነው። ስለዚህ አሁን በጀመርነው ዘመቻ ንቅናቄ አማካኝነት ተቋማችንም በኩል ሰፊ ርብር በማድረግ እነዚህ ያልተከተቡ ህጻናቶችና አዲስ የሚከተቡ ህጻናቶችንም በተቻለ መጠን አደራጅተን መከተብ ያለባቸውን ህጻናቶች ለመከተብ እንደ ተቋም ቅድመ ዝግጅትም እያደረግን ያለንበት ሁኔታ ነው ያለነው ማለት ነው። ለክትባት ዘመቻው ሁሉም አጋዥ በመሆን በቀጣይ ጊዜያት ህጻናት ላይ ሊደርስ የሚችለውን የጤና ችግርም ለመከላከል ሊሰራ እንደሚገባ የማዕከላዊ ጎንደር ዞን ጤና መምሪያ ጥሪውን አስተላልፏል።